ሰላም የመጀመሪያ ዓመት ዩኒቨርሲቲ ፍሬሽማን ተማሪዎች እንዴት ናችሁ? ይህ ሀበሻ ቴክ ካምፕ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል በልዩነት ለፍሬሽማን ተማሪዎች ፍሬሽማን ኮርስ ቱቶሪያልን እየሰጠን እንገኛለን። ሶ ቻናላችንን ሰብስክራይብ ካላረጋችሁ ሰብስክራይብ ማድረግ አትርሱ፣ ለወዳጆቻችሁም ሼር ማድረግ አትርሱ። በዚህ ቪዲዮ ጀነራል ሳይኮሎጂን እንጀምራለን። ጀነራል ሳይኮሎጂ አጠቃላይ 11 ዩኒቶች ይዟል። ላይክ እነ ሞቲቬሽን፣ ፐርሶናሊቲስ፣ ሪዲንግ፣ ሜሞሪ ኤንድ ፎርጌቲንግ፣ ስተዲ ስኪልስ የመሳሰሉ 11 ቻፕተሮችን አጠቃላይ ይዟል። ሶ አጠቃላይ ሙሉን እናያለን። ክሊር የሆነ ዲስክሪፕቲቭ ነው የምሰጣችሁ እና ሜይን ፖይንቱን እናወራለን። አብዛኛው ሳይኮሎጂ መረዳትን የሚጠይቅ ኮንሰፕት ስለሆነ ኮንሰፕቱን ብራይፍሊ ዲቴይል እየገባን እንደው የሚያስፈልገው ነገሮችን በሙሉ እናያለን ማለት ነው። ሶ አብራችሁን ሁኑ፣ ተከታተሉ፣ ቻናላችንን ሰብስክራይብ አድርጉ። እንጀምራለን። የመጀመሪያው ቻፕተር ኤሴንስ ኦፍ ሳይኮሎጂ ነው ወይም ቤዚክስ ኦፍ ሳይኮሎጂ። ስለ ሳይኮሎጂ መሰረታዊ ነገሮችን ነው የምናየው ማለት ነው። ሶ አፍተር አቴንዲንግ ዚስ ቻፕተር ይህን ቻፕተር ከጨረስን በኋላ የመጀመሪያው ዲፋይን ሳይኮሎጂ፣ ሳይኮሎጂ ሪሊ ምንድን ነው? ብዙዎቻችን ሳይኮሎጂን ከዚህ በፊት ሰምተነዋል ወይም አንብበን ሊሆን ይችላል። ስለ ሳይኮሎጂ ግን ሪሊ ሳይኮሎጂ ምን ማለት ነው የሚለውን ዲፋይን እናደርጋለን። ሌላው ሂስቶሪካል ሪት ኦፍ ሳይኮሎጂ ወይም መሰረት ይሄ ሳይንስ ይሄ ሂስቶሪካል የሚባለው እንደ ሳይንስ ከመምጣቱ በፊት ፊሎሶፊ ስር ነበረ ሳይኮሎጂ። ሰው እንዴት ነው ወደ ሳይንስ የመጣበት ታሪካዊ አመጣጡን ታሪካዊ መሰረቱን ስለ ሳይኮሎጂ እናያለን ማለት ነው። ሌላው ስለ ጎል ኦፍ ሳይኮሎጂ፣ አራት ጎል ኦፍ ሳይኮሎጂዎች አሉ። ሶ እንዴት ነው የሚሰሩት እነዚህ ነገሮች፣ ምንድን ናቸው፣ ምንድን ነው ቤዚካቸው፣ መሰረታቸው ምንድን ነው የሚለውን እናያለን ማለት ነው። ሌላው ስኩል ኦፍ ታውቶች እናያለን። ስኩል ኦፍ ታውት ማለት ሲስተም ኦፍ ቲንኪንግ ወይም ስለ ሳይኮሎጂ የሆነ ፐርስፔክቲቭ ይኖራል። ሶ ያ ፐርስፔክቲቭ ማለት ነው ኤርሊ እና ሞደርን የሚባሉ ፐርስፔክቲቮች አሉ። ሶ የተለያየ የሚያስረዱበት መንገድ አለ። እነሱ ምንድን ነው የሚያለያያቸው፣ ምንድን ነው የሚያመሳስላቸው፣ ምን ላይ ነው ቤዝድ የሚሆኑት የሚለውን ኤርሊ ስኩል ኦፍ ታውቶች እና ሞደርን ስኩል ኦፍ ታውት ኦፍ ፐርስፔክቲቭ ሳይኮሎጂዎች ማለት ነው፣ እነሱን እናያለን። ሌላው ሰብስቲቱት ኦፍ ሳይኮሎጂ ወይም አንድ ሳይኮሎጂ የተማረ ሰው ተመርቆ ሲወጣ ሊሰራባቸው የሚችላቸው ዘርፎች አሉ፣ የስራ ዘርፎች። ሰው እነዛ ምን ምንድን ናቸው የሚለውን እናያለን ማለት ነው። ሌላው ሪሰርች ሜቶድ ነው። በሳይኮሎጂ ላይ ሪሰርች ሜቶዶች፣ ሶስት ሪሰርች ሜቶዶች አሉ። ሰው እነሱ ዲፍረንሽት የሚያደርጋቸው ምንድን ነው፣ የሚያገናኛቸው ምንድን ነው፣ ምን ላይ ቤዝ ያደርጋሉ የሚለውን እናያለን። የመጨረሻ ዩኒቲ የምንዘጋበት ኮንሰፕት ደግሞ ሳይንቲፊክ ሪሰርች ስቴፖች ናቸው። አንድ ሳይንቲፊክ ሪሰርች ለመሰራት መከተል ያለባቸው አምስት ስቴፖች አሉ። እነሱን ስቴፖች እናያለን ማለት ነው። ሶ የምንጀምረው ዲፋይን በማድረግ ነው። ዋት ኢዝ ዘ ዴፊኒሽን ኦፍ ሳይኮሎጂ፣ ሳይኮሎጂ ማለት ምን ማለት ነው የሚለውን ዲፋይን በማድረግ ነው። ሳይኮሎጂ ኤፒስቴሞሎጂካሊ ዲፋይን ማድረግ እንችላለን። ምንድን ነው ኤፒስቴሞሎጂካሊ ማለት? ከጥሬ ቃል አመጣጥ ወይም ቃሉን ከተመሰረተበት ቃል ሳይኮሎጂ የሚለው ከቃሉ ከራሱ ዲፋይን ማድረግ እንችላለን። ሳይኮሎጂ የሚለው ወርድ ከሁለት የግሪክ ቃሎች ነው የመጣው፣ ሳይኪ እና ሎገስ ከሚሉ። ሳይኪ ሪፈርቱ ማይንድ ወይም አእምሮ፣ ሱል ይሄ ነፍስ የምንለው እና ስፒሪት መንፈስ የምንለውን ይወክላል። ሎገስ ማለት ደግሞ ስተዲ ወይም ኖሌጅ ወይም ማጥናት ወይም ስለዛ ነገር መግለጽ እንደማለት ነው። ሶ ይሄን ሁለቱን ቃል የግሪክ ቃሎቹን ኮምባይን በማድረግ ሳይኮሎጂ ኢፖስቴሞሎጂካሊ ምን ብለን መፍታት ዲፋይን ማድረግ እንችላለን? ስተዲ ኦፍ ማይንድ የአእምሮ፣ ሱል የነፍስ እንድ ስፕሪት የመንፈስ እነዚህ የሶስቱ እነዚህ ሶስቱን የማጥናት ነው። ሶ ይሄ ደግሞ አብዛኛውን ጊዜ በአእምሮ ተገልብጣ አይነት ሎጎ ባለው ነገር ይወከላል። ፒሲ ይባላል። ሲነበብ ሲ ነው፣ ግን ሲጻፍ ፒሲ ተብሎ በሚጻፍ ነገር እንወክለዋለን ማለት ነው። ሳይኮሎጂስቶች ግን ሳይኮሎጂን ከኤፒስቴሞሎጂካሊ ውጪ ዲፋይን ያደርጋሉ ቤዝድ ኦን ዜር ኢንቴንሽን ወይም በፈለጉት ነገር እየሰሩት ባሉት ሪሰርች ወይም በባክግራውንድ ኤክስፔሪንሳቸው። ባክግራውንድ ኤክስፔሪንስ ማለት የተማሩት ትምህርት ሊሆን ይችላል፣ ያደጉበት ቤተሰብ፣ ያደጉበት ማህበረሰብ ሊሆን ይችላል፣ የራሳቸው ኤክስፔሪንስ ያደርጉት ልምዳቸው ማለት ነው። ወይም ደግሞ በኢንቴንሽን የፈለጉት ነገር ሳይኮሎጂ እነሱ ሳይኮሎጂን ዲፋይን የሚያደርጉት ለምን ፐርፐዝ ነው። ሶ በፈለጉት በኢንቴንሽናቸው መሰረት የተለያየ ዲፊኒሽን ዲፋይን ሊያደርጉ ይችላሉ። ግን አሁን ላይ አክሰፕተብል የሆነ ዲፊኒሽን አለ። ያ ዲፊኒሽን ምንድን ነው? ሳይኮሎጂ ኢዝ ሳይንቲፊክ ስተዲ ኦፍ ቢሄቪየር ኤንድ ሜንታል ፕሮሰስ። ሳይኮሎጂ ማለት የቢሄቪየር እና የሜንታል ፕሮሰስን የሚያጠና ሳይንስ ነው ብለናል ማለት ነው። ሶ በዚህ ዲፊኒሽን ውስጥ ምን አሉ? አስፔክት ሳይንስ የሚል አለ፣ ቢሄቪየር ኤንድ ሜንታል ፕሮሰስ የሚል አለ። ሶ
ሳይንስ ነው ስንል ምን ማለት ነው? ሳይኮሎጂስቶች እንደ ሳይንስ ምን ይጠቀማሉ? ሳይንቲፊክ ሜቶድን ይጠቀማሉ ማለት ነው። ምክንያቱም ሳይንስ እስከሆነ ድረስ የሚጠቀሙት ሳይንቲፊክ ሜቶድ ነው ማለት ነው። ይሄ ማለት በራሳቸው ኮመን ሴንስ አይደለም የሆነ ነገር የሚሰሩት፣ ዊዝን ኤክስፔሪንስ ኤክስፐሪመንት ነው ማለት ነው። ሳይንቲፊክ ስቴዲ እንደምታውቁት ከታች ተምራችሁ እንደመጣችሁት የተለያዩ ፕሮሲጀሮችን አልፎ ነው ወደ መጨረሻ ላይ ሃይፖቴሲስ ተሰርቶ ምን ተሰርቶ ነው ወደ መጨረሻ ኮንክሉዥን የሚደረሰው። ሰው እንደዛ ሳይንስ ስለሆነ ዲፋይን ስናደርግ ሳይንስ ነው ስላለን የሚከተለው ሳይንቲፊክ ሜትድ አለ ማለት ነው፣ ወይም ሳይንቲፊክ ፕሮሰስ አለ ማለት ነው። ሁለተኛ ያለው ቢሄቪየር ነው። ቢሄቪየር ማለት አውትዋርድ ኦቨርቴክ አክሽን የሚባሉት ወይም ውጫዊ ሊታይ የሚችሉ አክሽኖች ወይም ደግሞ ፊቹዋል ኤክስፕሬሽን፣ ሙቭመንት፣ ቶኪንግ ሊታይ የሚችላቸው የአንድ ሰው ልናይ የምንችለው ሊያሳየን የምንችለው ባህሪው ቢሄቪየር ስንል እሱን ይወክላል ማለት ነው። ኮቨርት የሚባል ቢሄቪየርም አለ። ኦቨርት እና ኮቨርት። ኦቨርት ማለት ኦቨር የሆነ ወይም የወጣ አውትዋርድ የሆነ ቢሄቪየር ሲሆን ወይም ለሰዎች የሚታይ በአይን ሊታይ እና ሊገመገም የሚችል አይነት ቢሄቪየር ሲሆን ኮቨርት አክሽን እንለዋለን፣ ወይም አውትዋርድ ውጭ ያለ ማለት ነው። ኮቨርት ቢሄቪየር የምንለው ደግሞ ሂደን ነው፣ ወይም ኦብዘርቭ የምናደርገው አይደለም፣ ኦብዘርቫል አይደለም። ሶ ይሄ ደግሞ ምንድነው ሶስተኛ ላይ ዲፋይን ያደረግ ነው ሜንታል ፕሮሰስ የምንለው ማለት ነው። ይሄ ኢነርት ወይም ኮቨርት አክቲቪቲ ኦፍ አውር ማይንድ ነው። ሳቻስ ቲንኪንግ፣ ፊሊንግ፣ ሪመምበሪንግን የሚያካትት ማሰብ፣ መረዳት፣ ማስታወስ የመሳሰሉ ፕሮሰሶች ሜንታል ፕሮሰስ። እነዚህን አናየውም። አንድ ሰው ሲያስታውስ ወይም ሲያይ ሲያስብ ልናይ ኦብዘርቭ የምናደርገው ነገር አይደለም። ስለዚህ ሳይኮሎጂ ዲፋይን ሶስት ነገሮችን ይይዛል ማለት ነው። አንደኛው ሳይንስ ነው ብለናል። ስለዚህ ሳይንቲፊክ ሜትድን ይተከተላል። ሁለተኛ ቢሄቪየር ነው፣ ቢሄቪራል ኤንድ ሜንታል ፕሮሰስ ብለናል። ስተዲ ኦፍ ሳይንስ ዛት ስተዲ ቢሄቪየር ኤንድ ሜንታል ፕሮሰስ ብለናል። ስለዚህ ቢሄቪየር የምንለው አውትዋርድ ኦር ኦቨርት ሪያክሽን የምንላቸው ወይም ሊታዩ የሚችል ውጫዊ ሪያክሽኖች ወይም የሰዎች እንቅስቃሴዎችን ይገልጽልናል። ሜንታል ፕሮሰስ የምንለው ደግሞ ኢንዋርድ የሆነውን ወይም ውስጣዊ የሆነው ኮቨርት አክቲቪቲ ኦፍ አውር ማይንድ ሰች አስ ቲንኪንግ ሪመምበሪንግ እና ፊሊንግ የመሳሰሉ ነገሮችን ያካትታል ማለት ነው። ሁለተኛ የምናየው ጎል ኦፍ ሳይኮሎጂ ነው። እንደ ሳይንስ ሳይኮሎጂ አራት ጎሎች አሉት። እነዚህም ዲስክሪፕሽን፣ ኤክስፕላኔሽን፣ ፕሪዲክሽን እና ኮንትሮሎች ናቸው። ሶ ምንድነው እርስ በርስ የሚያገናኛቸው ምንድነው የሚያለያያቸው እራሳቸውስ ምን ማለት ናቸው የሚለውን እናያለን ማለት ነው። ዲስክሪፕሽን ማለት ኢንቨልቭ describing the behavior and noticing everything about it ስለሆነ observing ማድረግ ነው behavior ወይም notice ማድረግ ነው ምንድነው እየተፈጠረ ያለው የሚለውን ነገር ማለት ነው። ወይም what's happening ምንድነው እየተፈጠረ ያለው ለሚለው ጥያቄው ወይም ደግሞ where did it happen ምንድነው በቃ እየተፈጠረ ስላለው ነገር ሙሉ መረጃ መያዝ ወይም observe ማድረግ ነው description የምንለው። አንደኛው የgoal of psychology ወይም እሱ ምንድነው ጎል የምንለው የሳይኮሎጂ ጎል አንደኛው ዲስክሪፕሽን ነው ማለት ነው። ሶ ዲስክሪፕሽን ደግሞ ምንድነው ኦብዘርቭ ማድረግ ነው ቢሄቪየር የትኛው ይሄ የሚታየው ኤቭሪቲንግ አባውት ኢት ማለት ነው። ለምሳሌ ምንድነው እየተፈጠረ ያለው ዌር ኢት ዳዝ ሃፕን የት ነው የተፈጠረው፣ ማን ላይ ነው የተፈጠረው፣ ለማን ነው የተፈጠረው፣ በምን ሰርካምስታንስ ወይም በምን አውድ ውስጥ ነው የተፈጠረው የሚሉ ጥያቄዎችን የሚመልስ ነው። ሶ ይህን ጥያቄዎች ለምሳሌ ሞጁላችሁ ላይ ምን ኤግዛምፕል ሰጥቷል? አንድ ተማሪ ፍሬሽማን ኮርስ አልገባትም ወይም መማር በደንብ አልፈለገችም፣ ኢንቴንሽን የላትም ለዛ ነገር ይላል። ሶ እሱ ይሄን ኖቲስ ማድረግ ለምንድን ነው ምንድን የተፈጠረው? እሷ መማር አፈልግም ሳይኮሎጂን ኮርስ ጥሩ ግሬድ እየሰራች አይደለም፣ የቤት ስራ ምናምን እየሰራች አይደለም የሚለውን መግለጽ ማለት ነው። ሶ ሁለተኛው ደግሞ ምንድን ነው ኤክስፕላኔሽን ነው። ይሄ ደግሞ ዋትስ ሀፕኒንግ የሚለውን ኤክስፕላይን ነው የሚያደርገው። ዋይ ኢትስ ሀፕኒንግ ለምንድን ነው ያ ነገር የተፈጠረው? ቅድም ብለናል፣ አንድ ተማሪ ፍሬሽማን ተማሪ ነች፣ ክላስ ውስጥ እየተማረች አይደለም፣ የቤት ስራውን እየሰራች አይደለም፣ ብቻ ትምህርቱ ላይ ጎበዝ አይደለችም የሚለውን ኖቲስ አድርገናል ወይም ዲስክራይብ አድርገናል። ዲስክሪፕሽን ማለት ኦብዘርቭ ያደረግነውን ቢሄቪየር መግለጽ ነው ብለናል። ሁለተኛው ደግሞ ዋይ ኢትስ ሀፕኒንግ ለምንድን ነው ይሄ የሆነው? ልጅቷ ለምንድን ነው ጥሩ ሳይኮሎጂ ላይ ጥሩ እየሰራች ያልሆነችው የሚለውን መግለጽ ማለት ነው፣ ወይም ሪዝን መፈለግ ማለት ነው። ይሄ ደግሞ ቲዮሪ ለመስራት ያግዘናል ማለት ነው። ለምሳሌ
በቅድም በነገለጽ ነው ኤግዛምፕል ልጅቷ ለምንድን ነው ይሄን ያረጋግጭ ያለችው ማለትም ትምርቷን በደንብ እየተማረች አይደለም የቤት ስራ እየሰራች አይደለም ሶ ይሄን ለምንድን ነው የምታረጋው ይሄንን የክላስ ጓደኞቿን መጠየቅ ሊሆን ይችላል ቤተሰቦቿን መጠየቅ ይችላል ይሆን ይችላል ይሁንና ብቻ በሆነ መንገድ እሱን ዲስክራይብ የሚያደርግልን ወይም ዋይትስ ሃፕኒንግ ለምንድን ነው እሱ ነገር እየተፈጠረ ያለው ለምንድን ነው ልጅቷ እንደዚህ ቢሄቭ ያደርግ እንደዚህ አይነት ወይ አክት ያደርገች ያለችው የሚለው መልስ ማግኘት ማለት ነው ለምሳሌ ይሄ የሆነ ያለው ልጅቷ አቴንሽን ፈልጋ ሊሆን ይችላል ወይም ደግሞ ልጅቷ ቤተሰብ ሪስክ ሊሆን ይችላል ቤተሰብ አታሞ ሊሆን ይችላል ይሄ የሆነ ያለው ለዚህ ምክንያት ነው የሚል ዲፊኒሽን መፈለግ ማለት ነው ሶ ያን ዲፋይን የሚያደርግልን የሆነ ሪዝን ፋይንድ አውት ማድረግ ነው explanation ማለት ነው so ሶስተኛው prediction ነው predict ማለት ደግሞ determining what will happen in future መጀመሪያ ላይ ምን እየተፈጠረ ነው what's happening የሚለውን አየን ሁለተኛ why it's happening ለምን እየተፈጠረ ያለው ሶስተኛ ደግሞ ይሄ ነገር በዚህ ከቀጠለ ወደፊት ምን ይፈጠራል የሚለውን predict ማድረግ ማለት ነው ለምሳሌ በቀደሙ freshman ተማሪ ምን predict ማድረግ እንችላለን ልጅቷ ጥሩ ውጤት አታመጣም ምክንያቱም ኮርሱ ላይ ጥሩ ስላልሆነች ግሬዷ ጥሩ አይሆንም የሚል conclusion ነው prediction መስራት እንችላለን ማለት ነው about features ነው የመጨረሻው ደግሞ control ነው how it can be changed እንዴት መቀየር እንችላለን መጀመሪያ ምን አየን ነገር notice አረግን ከዛ ያ ነገር ለምን ተፈጠረ ብለና አሰብን የተፈጠረበትን ምክንያት አየን በዚህ ከቀጠለ ይሄ ነገር ምን ይፈጠራል ወደፊት ብለና አየን ከዛ controlን አየን እንዴት ቼንጅ መደረግ ይችላል ኮንትሮል ኦር ሞዲፋይ ቼንጅ ዘ ቢሄቪየር ፍሮም አንዲዘረብል አንዲዘረብል ወይም ከማይፈለገው ቱ ዲዘረብል የሚፈለግ ወይም አውትፑቱ ጥሩ ወደ ሆነ ለምሳሌ ልጅቷ ጥሩ ግሬዷ ጥሩ ካለመሆን ወይም ከመውደቅ ባድ ግሬድ ከመምጣት ወደ አካዳሚክ ሰክሰስ እንድትመጣ ማስቻል ማለት ነው ሶ ይሄ እንዴት ሊሆን ይችላል ሶ ኮንትሮል ባጭሩ አራቱ ጎል ኦፍ ሳይኮሎጂዎች ዲስክሪፕሽን ኤክስፕላኔሽን ፕሪዲክሽን እና ኮንትሮል ናቸው ማለት ነው እርስ በርሳቸው የተሳሰሩ ናቸው አንደኛውን ካገኘን በኋላ ወደ አንደኛው አንደኛውን ካገኘን በኋላ ወደ አንደኛው ነው የምንሄደው ማለት ነው ሶ ልጅቷ የተሻለ ፐርፎርማንስ እንድታመጣ ለምንድን ነው ያ ነገር የምታደርገው የሚለውን ማወቅና ከሱ መውሰድ እንችላለን ማለት ነው ወደ አንድ ዘረብል ፋክተሩን ወስደን ዲዘረብል ወደ ምንፈልገው ወደ አካዳሚክ ሰክሰስ እንድትመጣ ማድረግ እንችላለን ማለት ነው በሶስተኛነት የምናየው በዚህ ዩኒት ላይ ሂስቶሪካል ባክግራውንድ ኤንድ ሜጀር ፐርስፔክቲቭ ኢን ሳይኮሎጂ ወይም ምንድነው ሂስቶሪካል ባክግራውንድ ሳይኮሎጂ እንዴት ነው ሳይንስ ሆኖ መጠናት የጀመረው ሜጀር ፐርስፔክቲቭ ሳይንስ እንዴት ነው ሳይኮሎጂ ሳይኮሎጂስቶች ሳይኮሎጂን በተለያየ ጊዜ ዲፋይን ያደርጉት የሚለውን እናያለን ማለት ነው ያና ለሩቅ አይደለም ሳይኮሎጂ 125 አመት የሞላው ሳይንስ ነው እንደ ሳይንስ ሆኖ ከመጣ 125 አመት ነው ገና እንደ ሳይንስ የተጀመረው በ1879 ነው ሊብዘንግ ውስጥ ጀርመን ነው ይሄም የተጀመረበት ምክንያት ላቦራቶሪ ሳይኮሎጂካል ላቦራቶሪ ዩኒቨርሲቲ ኦፍ ሊብዘንግ ባይ ዊሊያም ውንደት በመመስረቱ ነው ዊሊያም ውንደት የመጀመሪያውን ሳይኮሎጂካል ላቦራቶሪ ሊብዘንግ ውስጥ ዩኒቨርሲቲ ኦፍ ሊብዘንግ መሰረተ ይሄም ሳይኮሎጂ እንዲመሰረት መሰረት ሆኗል ማለት ነው ይሄም ዊሊያም ውንደት የመሰረተው ላቦራቶሪ ምን ዲቨሎፕ አድርጓል ኢንትሮስፔክሽን ማለት ኮንሺየስነስን ኤግዛማይን ማድረግ ማለት ነው ወይም የኛ አስተሳሰብ የቲንኪንግ ምን የምንለውን ኤግዛማይን ማድረግ ማለት ነው ሶ እንደዚህ አይነት ቴክኒኮችን ይጠቀም ነበር ሜንታል ኤክስፕሬሶችን ኤግዛማይን ያደርግ ነበር ኮንሺየስነስን ኤግዛማይን የማድረግ ቴክኒክን ነበር ላቦራቶሪ ኤስታብሊሽ ያደረገው በዛ ምክንያት ዊሊያም ውንደት አዝ ዘ ፋዘር ኦፍ ሞደርን ሳይኮሎጂ ተብሎ ነው የሚታሰበው ማለት ነው ስለዚህ ውንደት አዝ ዘ ፋዘር ኦፍ ሞደርን ሳይኮሎጂ ነው የሚታየው ማለት ነው ሁ ዘ ፋዘር ኦፍ ሳይኮሎጂ ከተባለ ዲፊኒትሊ ሊሆን የሚችለው ዊሊያም ውንደት ነው ይሄም የሆነበት ላብራቶሪ የመጀመሪያው ላብራቶሪ ኢን ጀርመን ሊብዚንግ ውስጥ በ1879 በመመስረቱ ምክንያት የሳይኮሎጂ መጀመሪያ ሆኗል ማለት ነው ሶ ሳይኮሎጂ ሳይንስ ከሆነ በኋላ ሳይንቲፊክ ስተዲዎችን መጠቀም ጀምሯል ማለት ነው ሶ ይሄ እንደዚህ ሳይንቲፊክ ስተዲዎችን በመጠቀሙ ሂደት ውስጥ የተለያዩ ስኩል ኦፍ ታውቶች ወይም ያስተሳሰብ ሂደቶች ያስተሳሰብ አይነቶች
ሳይኮሎጂ ማለት ይሄ ነው የሚሉ ሳቢዎች ተመስርተዋል ማለት ነው። ሞደርንም ሊሆን ይችላል ኦልድም ሊሆን ይችላል ማለት ነው። እነዛን ስኩል ኦፍ ታውቶች እናያለን። መጀመሪያ ግን ስኩል ኦፍ ታውት ምንድን ነው? ስኩል ኦፍ ታውት ማለት ሲስተም ኦፍ ቲንኪንግ ነው ወይም ያስተሳሰብ ሂደት ነው ሲስተም ነው ስለሆነ ነገር ማለት ነው። ለምሳሌ ስለ ሂውማን ቢሄቪየር ወይም ማይንድ ሊሆን ይችላል ወይም ስለ ሳይኮሎጂ ሊሆን ይችላል። ሳይኮሎጂ ማለት ይሄ ነው። ለምሳሌ አንዳንዶቻችን ሂውማን ቢሄቪየር ወይም የሰዎች ባህሪ ተወርሰነው ነው እንጂ ምንም ከኢንተራክሽን ኦፍ ኢንቫይሮንመንት ወይም ከአካባቢ ከምናደርገው ኢንቫይሮንመንት ኢንተራክሽን ጋር የሚያገናኙ ነገር የለም ብለን ልናስብ እንችላለን። አንድ አስተሳሰብ ነው። ሌላው ደግሞ ምን ብሎ ሊያስብ ይችላል? አያ ኢነርት የምናደርገው ነገር አለ። ኢት ኢዝ ሪዛልት ኦፍ ኢንተራክሽን ዊዝ ኢንቫይሮንመንት። ሰዎች ባህሪያቸውን ወይም የሚይዙትን ጸባይ የሚያገኙት ካደጉ በኋላ ኢንቫይሮንመንቱ በሚያሳድርባቸው ተጽዕኖ ነው ብለን ልናስብ እንችላለን። ሶ በተለያየ መንገድ ልናስብ እንችላለን። ባዮሎጂካል አፕሮች ሊሆን ይችላል ወይም ኢነርት አድርገነው ነው ልንል እንችላለን። ወይም ኢንቫይሮንመንታል አፕሮች ሊሆን ይችላል ወይም ተጽዕኖ የሚያሳድርብን ካደግን በኋላ ነው የሚል ብቻ የሆነ ሲስተም ኦፍ ቲንኪንግ ስለሆነ ነገር ጀነራላይዝ የምናደርገው ስለሆነ ነገር ያለን አስተሳሰብ ማለት ነው ስኩል ኦፍ ታውት ማለት። ስለዚህ ሳይኮሎጂስቱም የተለያዩ ስኩል ኦፍ ታውቶችን አልፏል ማለት ነው፣ ከመጀመሪያው ጀምሮ ማለት ነው። ሶ ሳይኮሎጂስቶች አምስት ፋይቭ ኤርሊ ስኩል ኦፍ ታውቶች አሉት። ስትራክቸራሊዝም፣ እነ ፋንክሽናሊዝም፣ እነ ገልትስ፣ እነ ቢሄቪራሊዝም እና ሳይኮአናሊሲስ የመሳሰሉ ኤርሊ አምስት ስኩል ኦፍ ታውቶች አሉት ማለት ነው። የመጀመሪያው ስኩል ኦፍ ታውት ስትራክቸር ነው ወይም ስትራክቸራሊዝም የሚባለው ነው። ይሄ ሳይኮሎጂን የሚያው አዝ ስተዲ ኦፍ ማይንድ ስትራክቸር ኦፍ ማይንድን የሚያጠና ነው። ስትራክቸር ኦፍ ማይንድ ወይም የአእምሮን መዋቅር፣ የአእምሮን አሰራር፣ የአእምሮን ይሄ ፋንክሽኑን ሳይሆን ስትራክቸሩን የሚያይ ነው ማለት ነው። ይህ አይዲያ በደንብ የተገለጸው በኤድዋርድ ቲችነር ነው። ኤድዋርድ ቲችነር ማለት ደግሞ የዋንዱትስ ተማሪ ነው። ስለዚህ የስትራክቸራሊዝም ፋውንደር ቲችነር ነው፣ ኤድዋርድ ቲችነር ነው ማለት ነው። ሶ ስትራክቸራሊዝም ምንድን ነው የሚያጠነጥነው? ዩኒት ኦፍ ኤሌመንት ኦፍ ማይንድ፣ ማይንድን የሰሩት ኤሌመንቶች ምንድን ናቸው የሚለውን ነው የሚያተኩረው ማለት ነው። ለምሳሌ ሴንሴሽን፣ ኢሜጅ እና ፊሊንግ ኤሌመንት ወይም ዩኒት ኦፍ ማይንድ ነው ብሎ ያስብ ነበር። ሴንሴሽን፣ ኢሜጅ ኤንድ ፊሊንግ እነዚህ ሶስቱ አእምሮን የሰሩ ክፍሎች ናቸው ብሎ ያስብ ነበር ማለት ነው። ሶ ስለ እነዚህ ነበር ስለ ዩኒቱ እነዚህን ማይንድን የሰሩት እነዚህ ዩኒቶች ስለ እነሱ ነበር የሚያቀናው። በአጠቃላይ ሳይኮሎጂን የሚያየው እንደ ምንድን ነው? ስትራክቸር ኦፍ ማይንድን የሚያጠና አንድ አካል ነው፣ አንድ የሳይንስ ኦፍ ፊልድ ነው ብሎ ነው የሚያስበው ማለት ነው። እና ዘ ቤስት ናውን ሜቶድ የሆነው ኢንትሮስፔክሽን ነው። ኢንትሮስፔክሽን ቅድም እንዳልነው ዊሊያም ውንድት ላቦራቶሪ ባዘጋጀበት ጊዜ ይጠቀመ የነበረው አንድ ሜቶድ ነው። ሶ ኢንትሮስፔክሽን ሉኪንግ ኢንዋርድ አውር ኮንሽስነስ ወይም ይሄ ሜንታል ኤክስፕሬሽናችንን ኤግዛማይን ማድረግ ወይም ማየት ማጤን፣ ሰዎች እንዴት ያስባሉ፣ እንዴት ሪመምበር ያደርጋሉ፣ እንዴት ፊል ያደርጋሉ የሚለው ማጤንና ማየት ነው ኢንትሮስፔክሽን የምንለው ማለት ነው። ሶ አእምሮን ሶስት ቦታ አናላይዝ ያደርጋል። ማ ስትራክቸራሊዝም እንደተናገር ነው። ሶ ኤሌመንቶችን ነው የሚፈልገው ብለናል። ሶ ሶስት ነገሮች የተዋቀረ ነው ብሎ ያስባል ማለት ነው። እሱም ኢሜጅ፣ ፊሊንግ እና ሴንሴሽን ከእነዚህ ሶስት ነገሮች የተመሰረተ ነው ብሎ ያስባል ማለት ነው። ሶ አፍተር ስትራክቸራሊዝም ቢኮዝ ስትራክቸራሊዝም ማይንድን ስትራክቸሩን ብቻ ነው ማየው ወይም ኤሌመንቱን ብቻ ነው። ግን ይሄንን ሰርቭ አያደርግም ወይም ዲፋይን ለማድረግ በቂ አይደለም ብለው የሚያስቡ ሌሎች ሰዎች ደግሞ ምን አመጡ? አዲስ ስኩል ኦፍ ታውትን አመጡ። ምን? ፋንክሽናል ቫሊዩ ኦፍ ሂውማን ማይንድ ላይ የሚያተኩር ፋንክሽናሊዝም የሚባል ስኩል ኦፍ ታውትን አመጡ ማለት ነው። ፋንክሽናሊዝም ደግሞ ሳይኮሎጂን እንዴት ነው የሚያየው? አዝ ፋንክሽን ኦፍ ማይንድ ወይም የአእምሮ ፋንክሽን ወይም ስራ ወይም ተግባር። ቅድም አይተናል ስትራክቸራሊዝም አዝ ስትራክቸር ኦፍ ማይንድ ወይም መዋቅሩ ላይ ነበር፣ የአእምሮ መዋቅር ላይ ነው። ይሄ ደግሞ ፋንክሽን ኦፍ ማይንድ ላይ ነው። የዚህ ስኩል ኦፍ ታውት መስራች ዊሊያም ጀምስ ነው። ወዝ ዘ ፈርስት አሜሪካን ሳይኮሎጂስት ነው።
የአሜሪካ የመጀመሪያው ሳይኮሎጂስት እና የመጀመሪያው ሳይኮሎጂካል መጽሐፍ የጻፈ ሰውዬ ነው። ሶ ዊሊያም ጀምስ ከዊንዶ እና ከቲቸር በተሻለ ፎከስ የሚያነገው ፋንክሽን ኦፍ ማይንድ ነው ወይም ሃው ሚ ማይንድስ አሎው ፒፕል ቱ ፋንክሽን ሪል ወርልድ አምሮ ወይም የአምሯችን ክፍል ሰዎች በሪል ወርልድ ወይም ይሄ እውነታው ዓለም ላይ እንዴት ፋንክሽን እንዲያደርጉ ወይም እንዴት እንዲበሉ እንዴት እንዲሰሩ እንዴት አዳፕት እንዲያደርጉ እንዴት እንዲኖሩ በአጠቃላይ ይፈቅድላቸዋል የሚለውን ነው የሚያየው ማለት ነው። ይሄ ሳ ፋንክሽናሊዝም ወሰረቱ ነው በቃ ሃው ዘ ማይንድ አሎው ፒፕል ቱ ፋንክሽን ሪል ወርልድ በቃ ሰዎች እንዴት ፋንክሽን ያደርጋሉ በአምሮ ምክንያት የሚለውን የሚገልጽልን ነው ማለት ነው። ከኢንትሮስፔክሽን የስትራክቸራሊዝም ዋናው ዲቨሎፕ የሆነ ሜቶድ ነው ሪሰርች ሜቶድ ነው ብለናል። እዚህ ጋር ግን በዊሊያም ጀምስ የመጡ አዳዲስ ሜቶዶች ሪሰርች ሜቶዶች አሉ። እነ ኮሽነሪ ሜንታል ቴስት ኦብጀክቲቭ ዲስክሪፕሽን ኦፍ ቢሄቪየር ሶስት አዳዲስ የተጨመሩ ከኢንትሮስፔክሽን በተጨማሪ የተገኙ ሪሰርች ሜቶዶች ናቸው ማለት ነው። ኮሽነሪ ሜንታል ቴስት እና ኦብጀክቲቭ ዲስክሪፕሽን ኦፍ ቢሄቪየር ሶስት የተጨመሩ አዳዲስ ሪሰርች ሜቶዶች ናቸው ማለት ነው። እንደ ፋንክሽናሊስት ከሆነ ሳይኮሎጂካል ፕሮሰስ አዳፕቲቭ ነው ወይም የሚለመድ ነው። ዝሮ ፕሮሰስ አዳፕት የምናደርገው የምንለምደው ነገር ነው። ይሄ ደግሞ ሰዎች ሰርቫይቭ እንዲያደርጉ ወይም እንዲኖሩና ይሄ ማህበረሰባቸውን ሰክሰስፉሊ አዳፕት እንዲያደርጉ ወይም እንዲለምዱ ይፈቅድላቸዋል። እንደተነጋገር ነው እነሱ ምንድነው ፋንክሽን ኦፍ ማይንድ ነው የሚያዩት። ሰው ይሄ ፋንክሽን የሰዎች አምሮ እንዴት ፋንክሽን ያደርጋል የሚለውን ዝሮታው አዳምት የሚደረግና ሰዎች ሰርቫይቭ እንዲያደርጉ የሚጠቅማቸው ነው ብለው ያስባል ማለት ነው። እስካሁን ሁለት አይተናል፣ ስትራክቸራልና ፋንክሽናል ቲዮሪ ኦፍ ታውት። ግን ሁለቱ በቂ አይደሉም፣ ምክንያቱም አእምሮን ለመረዳት ስትራክቸሩን ማየት እንዲሁም ፋንክሽኑን ማየት ብቻ በቂ አይደለም። ምክንያቱም ኮምፕሌክስ የሆነውን ሂውማን ቢንግ እንደ ሲምፕል ማየት ነው ብለው የሚያስቡና ሂውማን ማይንድ ኢዝ ኤሴንስ ሰም ኦፍ ሴንሴሽን አስ ዌል አስ አዳፕቲቭ ፋንክሽን። ይሄ ሰም ነው ወይም ድምር ነው፣ የሴንሴሽን ኤንድ አዳፕቲቭ ፋንክሽን ጭምቅ ውጤት ነው ብለው የሚያስቡ ደግሞ ሌሎች መጡ ማለት ነው። ይህም ደግሞ አዲስ ሆለስቲክ ማነር የሆነ ወይም ሁሉን አቀፍ ሆለስቲክስን ሁሉን የሚያቅፍ ሆለስቲክ ማነር የሆነ ገልትስት ሳይኮሎጂ የሚባል አዲስ ሳይኮሎጂ ስኩል ኦፍ ታውት መጣ ማለት ነው። ገልትስት ሳይኮሎጂ ምን ይላል? ሳይኮሎጂን ስተዲ ኦፍ ዘ ሆል ማይንድ ወይም አእምሮን አጠቃላይ ፋንክሽኑን ወይም ስትራክቸሩን ብቻ ሳይሆን አጠቃላይ ሆል ቦዲውን እንደውም ሜይንሊ ምን ይላሉ? ዘ ሰም ኢዝ ግሬተር ዛን ዘ ኤለመንት ወይም ከዩኒቶቹ ሰሙ ይበልጣል። ስለዚህ አእምሮን እንደ አጠቃላይ ነው የምናጠናው ይላሉ ማለት ነው። ገልትስት ሳይኮሎጂስ ስተዲ ኦፍ ስኩል ኦፍ ታውት የሚያጠኑት ማለት ነው። ይህንን ስኩል ኦፍ ታውት የመሰረተው ማክስ ዌትመር ነው እና የእሱ ጓደኞች ናቸው። በጀርመን በ20ኛው ሴንቸሪ ነበር ይህን የመሰረቱት። ምን ይላል ገልትስ ቲዮሪ እንዳልኳችሁ ማይንድ ኢዝ ኖት ሜድ አፕ ኦፍ ኮምቢኔሽን ኦፍ ኤለመንት ወይም ይሄ ኤለመንት ካልናቸው እነ ሴንሴሽን ፊሊንግ እና ሶስቱ የእነሱ ድምር አይደለም፣ ሆል ወይም ኮንፊግሬሽን ኦፍ ፓተርን ነው። ሲጀመር ገልትስት ማለት ጀርመን ወርድ ነው። በጀርመንኛ ምን ማለት ነው? ሆል ወይም አጠቃላይ ወይም ኮንፊግሬሽን ወይም ፓተርን ማለት ነው። ሶ ገልትስት ምንድን ነው የሚያተኩረው? ኮምቢኔሽኑ አጠቃላይ ውጤቱ አጠቃላይ ሆሉ ላይ ነው የሚያተኩረው ማለት ነው። ሶ አእምሮ ወይም ይሄ የአእምሮ ክፍል ሪዛልት ነው ወይም ድምር ነው የምን ዘ ሆል ፓተርን ኦፍ ሴንሰሪ አክቲቪቲ የሴንሰሪ አክቲቪቲ ኤንድ ኦርጋናይዜሽን ዊዝ ፓተርን የሴንሰሪ አክቲቪቲዎች ሪሌሽንሽፕ እና የእነሱ ፓተርን ኦርጋናይዝድ የሆነ ወይም አንድ ላይ የተጨመቀ ድምር ውጤት ነው ብለው ያስባል ማለት ነው። በአጭሩ ገልትስ ምንም ኮንሽስነስ የሚባለውን ኮንሰፕት በቃል ኮንሽስነስ ብለው ባይገልጹትም ሀሳቡን ግን ተረድተውታል። ምክንያቱም ይሄ አጠቃላይ አስተሳሰብ ከሰሙ ይበልጣል የሚል አስተሳሰብ ነው ያላቸው። ማይንድ ኢዝ ግሬተር ዛን ኢትስ ፓርት ኢማጂን ሴንሴሽን እና ፊሊንግ ከሶስቱ ማይንድ ይበልጣል የሚል ዘ ሆል ኢዝ ግሬተር ዛን ዘ ሰም ኦፍ ኢትስ ፓርትስ ነው ሀሳባቸው። ሶ
የኮንሺየስነስ የሚለውን ኮንሰፕት አግኝተውታል ማለት ነው። አሁን ሶስት ስኩል ኦፍ ታውቶችን አየን፣ ስትራክቸራሊዝም፣ ፋንክሽናል እና የመጨረሻ ደግሞ አሁን ያየነው ገልትስት ቲዎሪዎችን አየን፣ ስኩል ኦፍ ታውቶች ማለት ነው። እነዚህ ሶስቱም የሚያመሳስላቸው ምንድን ነው? ሁሉም ማይንድ ላይ ነው ዲፔንድ የሚሆኑት፣ ወይም ማይንድን ነው የሚያዩት፣ ስለ ሂማን ማይንድ ነው የሚያወሩት፣ ወይም ውጫዊ ልታዩ የምችለው ስለሆነ ነገር አያወሩ፣ ስለ ውስጣዊ ነገር ነው የሚያወሩት። ስለ አእምሮ ውስጣዊ ነገር ነው፣ ኖት ቪዚብል የሆነ ሜዥረብል ያልሆነ ሂድን ነው፣ በቃ የተደበቀ የአእምሮ ክፍል ነው የሚያወሩት። አዲስ ቲዮሪ ደግሞ መጣ፣ የሰዎች ቢሄቪየር ውስጥ በምናየው ነገር አይደለም መለካት ያለበት፣ ውጭ በምናየው ቅድም ኮቨርት እና ኦቨርት ያልነው ፕሮፖርቲ ማለት ነው። ሶ በዛ ነው ይህን ውስጣዊ ነገር አንደርስታንድ ልናደርገው አንችልም። ሳብጀክቲቭ የሆነ ኦብዘርቫል የሆነ ሜዥረብል የሆነ ነገር ያስፈልገናል። ሶ ይህን የሚሉት ደግሞ አዲሶቹ ሳይኮሎጂስቶች ምንድን ናቸው? ቢሄቨራሊስት ናቸው ማለት ነው። ምክንያቱም ሳይንቲፊክ እስከሆነ ድረስ ሳይኮሎጂ የሆነ የማይታይና ሜዥረብል የማናደርገው ነገር ላይ ፎከስ ማድረግ የለበትም። ሳይንቲፊክ ነው እስካልን ድረስ ሜዥረብልን ሊታይ የሚጥል ኤክስፐሪመንት ልንሰራበት የምንችል ነገር መፍጠር አለበት። ሰብጀክቲቭ የሆኑ ነገሮች ዝም ብለን ኦብጀክቲቭ ያልሆኑ ነገሮች ላይ ፎከስ ማድረግ የለብንም የሚል አዲስ ታውት መጣ። ይህም ኮልድ ቢሄቪሪዝም ይባላል ብያቸዋለሁ። ሶ ቢሄቪሪዝም ሳይኮሎጂን እንዴት ነው የሚያየው? ስተዲ ኦፍ ኦብዘርቫል ኤንድ ሜዥረብል ቢሄቪየርስ። አስተውሉ፣ እስካሁን ይሄ አራተኛ እያየን ነው። ስለዚህ የመጀመሪያው ስትራክቸራሊዝም፣ ፋንክሽናሊዝም፣ ገልትስ እና ቢሄቪየሪዝም ማለት ነው። ሁሉም ሳይኮሎጂን የሚያዩበት የተለያየ ፐርስፔክቲቭ አላቸው። ሶ ቢሄቪየሪዝም ደግሞ ሳይኮሎጂን የሚያየው ስተዲ ኦፍ ኦብዘርቫል ኤንድ ሜዥረብል ቢሄቪየርስ፣ የሚታይ በአይን የሚታይ ሜዥረብል የምታደርገው ኦብዘርቭ የምታደርገው ቢሄቪየር ወይም ጸባይ ሜዥር ማድረግ ነው ቢሄቪየሪዝም ብለው ያስባሉ። ሳይኮሎጂ እንደዛ ብለው የሚያስቡት ፋውንደሩ ጆን ቢ ዋትሰን ነው። እነ ኢቶንከር እና ኤፍ ሲክነር ረድተውታል ይህን በመስራት ውስጥ። ዋትሰን ሳይኮሎጂ ምን ይላል? በቃ ኦብዘርቫል እና ሜዥረብል ቢሄቪየር ነው መለካት ያለብን። ቢሄቪየር ማለት እሱ ነው፣ ወይም ማይንድ ፕሮሰስ ጋር የሚገናኝ ነገር የለውም። ሂድን ሜንታል ፕሮሰስ ማሰብ ምናምን የምላቸው ነገሮች ጋር ምንም አይገናኝም። የሰው ልጅ ቢሄቪየር ሜዥረብል እና ኦብዘርቫል የሆነውን ነው ማጥናት ያለብን። ሳይኮሎጂም ይሄን ነው ማጥናት ያለበት የሚል ኮንሰፕት ያነሳ ነበር። እንደ ዋትሰን አገላለጽ ከሆነ ኮንሽየስነስን ዲፋይን ማድረግ አንችልም። ኮንሽየስነስን ከመግለጽ ይልቅ ነፍስ የምለውን ነገር መግለጽ ይሻላል። ምክንያቱም ይሄ ኮንሽየስነስ የምንለውን ነው ወይም እነ ገልስ ሲያመጡት ኮንሰፕት ማለት ነው። ያኔ ኮንሽየስነስ ባይሉትም እነሱ ያመጡትን ሀሳብ ምን ይላል? ካኖ ሎኬት የት እንደሆነ አናቅም ወይም ሜዥር ማድረግ አንችልም። ሶ ኦብጀክቲቭ ሊሆን አይችልም። የሳይንቲፊክ ስተዲ ወይም የሳይኮሎጂ ሰብጀክቲቭ ሊሆን አይችልም። ወይም እሱ ላይ ልናተኩር አይገባንም። እንደ ዋትሰን ከሆነ ሶስት ካራክተሪስቲኮች አሉት። የቢሄቪየሪዝም ሶስት ካራክተሪስቲኮች አሉት ማለት ነው። የመጀመሪያው ፎከስ ኢን ቢሄቪየር ወይም ኦብዘርቨብል የሆነ እና ሜዥረብል የሆነ ቢሄቪየር ላይ ያተኩራል። ሁለተኛው ኮንዲሽንድ ሪስፖንስ፣ ይሄ ዩኒት 3 ላይ እናየዋለን። ስለ ላርኒንግ ስንማር ኮንዲሽንድ ሪስፖንስ ሁለተኛው የቢሄቪየሪዝም ልዩነት ነው። ይሄን ያዙት፣ ኮንዲሽንድ ሪስፖንስ ሁለተኛው ነው። ኮንዲሽንድ ሪስፖንስ ኤሌመንት ኦር ቦልዲንግ ብሎክ ኦፍ ቢሄቪየር ኦር ላርኒንግ። ቢሄቪየር የሚሰራው ወይም አንድ ሰው ባህሪን የሚይዘው ለኮንዲሽኖች ሪስፖንስ በመስጠት ነው። ኮንዲሽን ሪስፖንስ ዩኒት 3 ላይ ያለ በደንብ እናየዋለን። ሶ እሱ ቢልዲንግ ብሎክ ነው፣ የቢሄቪየር ቢልዲንግ ብሎክ ነው ብሎ ያስባል ማለት ነው። አንደኛ ቢሄቪየር ላይ ያተኩራል፣ ሁለተኛ ኮንዲሽንድ ሪስፖንስ ነው፣ ሶስተኛው ደግሞ ኦናሊማል ቢሄቪየር ወይም ይሄ እንስሳዊ የሆኑ ጠባዮች ላይ ነው የሚያተኩረው ማለት ነው። እንደ ዋትሰን አስተሳሰብ ከሆነ ቢሄቪየሮች በሙሉ ላርን ናቸው ወይም ተምረ ናቸው ነው እንጂ ኢነርትድ አይደለም። ሰዎች የሚወርሱት የሚባል ባህሪ የለም። ከአባቱ የወረሰው ነው የሚባል ባህሪ ምናምን ኢሉዥን ነው፣ በቃ ውሸት ነው።
ሰዎች ባህሪን ተመረው ነው እንዳ ለላርንድ የሆነ ነው እና ላርንራር ፓሲቭ ናቸው ፓሲቭ ማለት ኢንቴንሽናል እነሱ ፈልገው ታረጉም ያን ነገር ራሳቸው ኢኒሼት ታረጉትም አያነሳሱትም ግን ሪአክቲቭ ናቸው ወይም ሪስፖንድ ይሰጣሉ ኢንቫይሮንመንቱ እነሱን ስቲሙሉንት ሲያረጋቸው ወይም ሲያነቃቃቸው የሆነ ነገር ሲያሳድርባቸው ለዛ ነገር መርስ ይሰጣሉ ግን በራሳቸው ያንን ባህሪ አያመጡትም ስለዚህ ምን ይላል ቢሄቪየሪዝም ምን ያስባል ሁሉም ቢሄቪየሮች ላርንድ ናቸው ወይም የምንማራቸው ናቸው ግን የምንማረው ቢሄቪየር ፓሲቭ ሆነን ነው ወይም ራሳችን ኢኒሼት አድርገን አይደለም ተፈጥሮ ራሷ ነው የምታስተምረን እኛ ተፈጥሮ የሆነች ነገር ስታረገን ለዛ ሪስፖንስ እንሰጣለን ብሎ ያስባል እና ኢነርትድ ወይም የተወረሰ የሚባል ባህሪ ወይም ከቤተሰብ ኢነርትድ የምናረገው ወይም የምንወርሰው ባህሪ ብሎ ነገር የለም ብሎ ያስባሉ ቢሄቪየሪዝሞች ማለት ነው እስካሁን አራት ስኩል ኦፍ ታውቶችን አይተናል እነዚህ ያየናቸው አራት ስኩል ኦፍ ታውቶች mind and behaviorism when conscious on experience ላይ ነው የሚያተኩሩት ከዚህ ግን የተለየ የሆነ ሐሳብ ነው ያመጣ አንድ ደግሞ ቬና ላይ የተነሳ ፊዚክሲያን ወይም ዶክተር አለ እሱ ምን ያየው የተለያዩ ፔሸንቶች ላይ ደግሞ ሰርቶ ነው በፔሸንቶች ሁሉ ምክንያት ነው ይሄን ሊረዳ የቻለው ማለት ነው አንድ ነገር ተረድቷል ይሄ ስለ ሰዎች behavior ምን ተረዳ ወይም የኢንቫይሮንመንት የምንለው ቢሄቪየራል የምንለው ወይም የማይንድ ቦዲ ጋር ያልተገናኘ ሱፐር ፓወር አለ ወይም ፎርስ which are not accessible to our consciousness ለኛ consciousness ወይም ይሄ ለኛ መረዳት ቅርብ ያልሆነ ከኛ አቅም በላይ የሆነ powerful force አለ አለው ማለት ነው ወይም unconsciousness የምንለው ፓርት ማለት ነው unconsciousness የምንለው ፓርት አለ ሶስቱ ላይ ፎከስ ነው የሚያደርገው ማለት ነው የመጨረሻው የኤርሊ ስኩል ኦፍ ታውቶች ይሄ ምን ይላል አንዲስ ስኩል ኦፍ ታውቶ ተፈጠረ በዚህ ምን አይ ፓወርፉል ፎርስ አለ which are not accessible to our consciousness ለኛ consciousness ወይም ለኛ መረዳት የኛ የመረዳት ውደት አዲስ የሆነ ወይም accessible ማድረግ የማንችለው ለኛ consciously ልረዳው የማንችለው ግን ፓወርፉል የሆነ ፎርስ አለ which unconsciousness የምንለው ማለት ነው so አዲስ የሆነ psychoanalysis የሚባል በሲግመንድ ፍሮይድ ጠንሳሽነት የተጀመረ unconsciousness ወይም consciousness ላይ ሳይሆን unconsciousness super force that's hidden ወይም unaccessible to our consciousness የሆነ ፎርስ ስለመኖሩ የሚያጠና በሲግመንድ ፍሮይድ የተነሳሳ psychoanalysis የሚባል psychology መጣ ማለት ነው ይሄም ደግሞ the component of unconscious part human study the component of unconscious part ወይም ይሄ unconsciousness የምንለው የሰው ልጅ ወይም የአእምሮ ክፍል ነው so unconsciousness የሚባለው super force ነው የሚያጠናው ማለት ነው የዚህ ማውንደር እንደተነጋገረው ሲግመንድ ፍሮይድ ነው ማለት ነው ሲግመንድ ፍሮይድ controversial ወይም የአከራካሪ አወዛጋቢ የሚባል ሰው ነበርና behavioral na mental process በማጥናት he is so famous በጣም famous ነው እንደ ፊዚክሲያን ወይም እንደ ዶክተር ደግሞ ይሄን ነገር የተረዳው የሱስ ሰሚልነስ ፔሸንቶቹ ሜዲካል ወይም ቦዲ ኬዝ ሳይኖረው አካላቸው ሳይደማ ወይም ሜዲካል የሆነ ነገር ሳይሆኑ በፊዚካል ወረ በኢሞሽናል ኬዝ ማለት ነው አካላዊ ባልሆነ ኬዝ በሽታ ያመጣ በሽታ ያጋጥማቸዋል ይህም በሽታ ምናለው ሃይስትሪያ ብሎ ጠራው ማለት ነው ወይም ኮንዘርቬሽን ሪአክሽን ምን ኮንዘርቭ ማድረጉ ኮንቨርት ማድረጉ ከኢሞሽናል ባህሪ ወደ አካላዊ ባህሪ ወይም ስሜታዊ በሽታ በስሜት ብቻ ወደ በሽታ የሚቀየርበት ነው የሚያሳየው ማለት ነው he also understands that the conflict and emotional trauma that occur in early childhood ከራሳችን ጋር የተጣላ ነው ሊሆን ይችላል ወይም መጥፎ የሚባል ያሳለፍነው የጻኖን ያሳለፍነው ኤክስፒሪያንሳችን ወደፊት መጥቶ ካደግን በኋላ ካስታወስነው ሊረዳን ይችላል ሊጎዳን ይችላል ማለት ነው ወይም አንኮሽነስ ፓርት ላይ ይቀመጥና ወደፊት አዳልት ስንሆን ወይም ከቻይልድሁድ ላይ ያረግነው ኤክስፒሪያንስ ስናደግ ቢሄቪየርን አፌክት ሊያረግ ይችላል ማለት ነው Freud ምን ይላል consciousness እንደ አይሲበርግ ወይም ይሄ የበረዶ ግግር
ሶ ኮንሺየስነስን እንደ ቲፕ የላይኛው ክፍል ያያል አንኮንሺየስነስ ደግሞ ከሱ ቀጥሎ ያለ ሌላ ፓርት አርጎ ያያል ማለት ነው ይሄ አንኮንሺየስ የምንለው ፓርት ሳይኮአናሊሲስ ወሳኝ የሚያተኩርበት ፓርት ነው እና ሂድን ዊሽ ወይም የተደበቁ ምኞቶቻችንን ፓሽኖቻችንን የመክሊት የሚባለው ነገር ጋልቲ ሲክሬት የደበቅነው ያጠፋነው ነገር ያ እና ያልተናገርነው ያርኒንጎች ኮንፍሊክት በመንፈልገውና ባለብን ዲዩቲዎች ሪስፖንሲቢሊቲዎች ማካከል ያሉ ኮንፍሊክቶችን ይይዛል ሶ ይሄ ትልቅ ነገሮችን የሚሰራ አንኮንሺየስ ፓርት ላይ ነው ሳይኮአናሊሲስ የሚያተኩረው ማለት ነው we are not aware of our consciousness argues or thought unconscious የሆነውን ሐሳባችንን ልናቀው አንችልም በቃ unconscious ነው የሚቀመጥ ነገር ነው ስቶር የሚሆን ነገር ነው ልናቀው አንችልም ግን themselves make ምንድነው እንዲታዩ ያደርጋሉ በምን a slip of tongue ድንገትም በሚከሰቱ ንግግሮች ውስጥ apparent accident ድንገታዊ የሚፈጠሩ አክሲደንቶች ወይም ክስተቶች ላይ በቀንዶች ሊሆን ይችላል ወይም ድሪም ማታ ተኝተን አንኮንሺየስ ላይ የተቀመጠ በአእምሮአችን ክፍል ይሄ ፓርት ኦፍ አንኮንሺየስ ፓርት ያለው ክፍል ላይ የተቀመጠ ግን ማታ ተኝተን በድሪም መልክ ሊጋሰቱ ይችላሉ ማለት ነው እነዚህ ሂድን ዊሽ ያልናቸው የተለያዩ ነገሮች እነሱ ማታ ላይ ሊከሰቱ ይችላሉ ማለት ነው እንደተነጋገርነው መጀመሪያ ላይ structuralismዎች introspection የሚባል ወይም examine of consciousness የሚባል study ነበራቸው case study ነበራቸው ሁለተኛ ላይ questionary mental test የተባሉ examine ማድረጊያ research method ነበራቸው Sigmund Freudም clinical case study ነው የተጠቀመው hypnosis እና dream analysis የሚባሉ methodዎችን የተጠቀመው ማለት ነው so አንድ ሪሰርች ሜቶድ ኦፍ ሳይኮአናሊሲስ ውስጥ ሃይፖነሲስ እና ድሪም አናሊሲስ ይካተታሉ ማለት ነው ዴር ስቱደንት ካን ዩ ብሪፍ ዲስከስ ሃው ኦልድ ስኩል ኦፍ ሳይኮሎጂ ዲፈር ኢን ተርም ኦፍ ዜር ኦብጀክቲቭ ኦፍ ስተዲ ዜር ጎል ኤንድ ሜቶድ ኦፍ አናሊሲስ ይሄ ወሳኝ ነገር ነው እስካሁን ካወራነው ውስጥ ይሄን መረዳት ይኖርባቸዋል ኦልድ ስኩል ኦፍ ታውት የሚባሉት ውስጥ እንዴት ነው ሚድሪ ያዩት በጎላቸው በሳብጀክታቸውና በአናላይሲስ ወይም በሰሩት ሜቶድ ኦፍ አናላይሲሳቸው ወይም ሪሰርች ሜቶዳቸው ይለያያሉ ሶ አሁን የሚለያዩበት ነገር እንዴ ዜር ቤጂኮ ኦብጀክት ኦፍ ስተዲ ምንድነው የሚያጠኑት ፓርት የመጀመሪያ ኦብጀክት ኦፍ ስተዲያቸው እንዴት ነው የመጀመሪያው ለምሳሌ ያየነው ስትራክቸራሊዝም ምንድነው የሚያጠነው its structure of mind structure ነው የሚያጠነው ሁለተኛው ደግሞ ፋንክሽኑ ነው የሚያጠነው ሶ object of study ያቸው ይለያያል ሶስተኛ ላይ ያየነው ደግሞ the whole part ነው the whole part is greater than its unit or element ብሎ ነው የመጣው ገልጽ አራተኛው ደግሞ measurable ስለሚደረግ ነገር ነው እንጂ ስለማይንድ ልናወራ አይገባም ብሎ ነው የመጣው behaviorism የመጨረሻው ደግሞ unconscious ስለሆነ ያምሮ ክፍል ነው ማጥናት የሚገባን supernatural force ነው ብሎ ነው የመጣው ሶ object of this study ወይም የሚያጠኑበት ማዕከላቸው የጥናት ክፍላቸው ይለያያል ማለት ነው አንዳንዱ ኮንሺየስ ማይንድ ላይ ያጠናል አንዳንዱ አንኮንሺየስ ማይንድ ላይ ያጠናል አንዳንዱ ቢሄቪራል ሶን ቢሄቪራል ያጠናሉ እነ ገልትስ እና ፋንክሽናሊዝም ኮንሺየስነስን ያጠናሉ እነ ሳይኮአናሊሲስ ደግሞ አንኮንሺየስነስን ያጠናሉ ማለት ነው ሁለተኛው የሚለያዩበት ነገር ጎላቸው ነው ጎል ማለት የሚሰሩበት ነገር ማለት ነው ጎላቸው ኮምፖነንት ኦፍ ማይንድን component of mind ወይም ያምሮ ክፍልን conscious የሚሆን unconscious ያምሮ ክፍልን ማጥናትና the effect of environment on behavior ወይም behavioralists የሚያጠኑት environment ነው አንተ ላይ behavior እንድትፈጠር የሚያደርገህ የሚለው የሚያጠኑበት መንገድ በተለያየ መንገድ ጎላቸው ሊለያይ ይችላል ማለት ነው ሶስተኛው ደግሞ method of study ያለው ወይም research method ያለው ማለት ነው የመጀመሪያው እንደተናገርነው introspection ነው የሚጠቀመው structuralism observation የሚጠቀም ደግሞ አለ clinical study ደግሞ psychoanalysis ይጠቀማል እና questionary mental test የሚጠቀሙ ደግሞ functional ነው ማለት ነው so የተጠቀሙበት method of researchቸው ይለያያል ማለት ነው ስለዚህ ያየናቸው early school of thoughtዎቹ በሶስት ነገር ይለያያሉ አንደኛ object of study ወይም የሚያጠኑት ነገር
ኮንሺየስ ፓርት ነው አንኮንሺየስ ፓርት ነው ወይስ ለማይ ይሄ ቢሄቪየር የምንለው ነው ውጫዊ ሜጀረብል የሆነው ቢሄቪየር ነው የሚለው ይለያያል ማለት ነው ሁለተኛ ጎላቸው ነው ወይም ዲፔንድ ፎከስ የሚያደርጉበት ኤሪያ ማለት ነው ሶስተኛ ደግሞ ሜቶድ የሚጠቀሙት ሪሰርች ሜቶድ በእነዚህ ሶስት ነገሮች እርስ በራሳቸው ይለያያሉ ማለት ነው